Elinizi saç kaleri adam. Oy bir şey. Hani abartarım. Sumi! Var ki ne şarır? I'm giving you talk on what you can do. Ma, Ante, Kadina, Kadi, so we need to go. Thank you.
Why is it?
ሄሬት ምን ነበር? ከኛ ጋር አብረሽ ትሄጃለሽ። እኔ ደግሞ ከማላውቀው ሰው ጋር አልሄድም። ከታናሽ አይደል? የት ነበር የሚወስዱሽ? አቀጫለሽ? በጣም ይገርማል። ጠለፋው ይሳፈና። አንተን ይጎዳ? አይ አልጎዳም፣ ትንሽ ነው። ደም እኮ እየፈሰሰ ነው። ወደ ኪ ቤት ሳደር። አያስፈልግም፣ አመሰግናለሁ። እኔ ብለካል እንዴ? ደም እየፈሰሰ ምንም አይደለም። ሰላም ዋይ ቅርታ፣ የስፖርት ልምምድ ላይ ሲሆን። የስፖርት ልምምድ ከኔ ትምህርት ጽፋል ሳይሆን የበለጠ ለነት እንዲሰማኝ ካጠገቡ አትርቅ። ደስ ካልሽሽ ግን ማነሽ? አሁን ሳስታውስ ግን ያለፉ ጊዜያት ለማስታወስ ብዙ መጨነቅ ያለብኝ ይመስል ነገር ጥሩ መስራት የዙት ተግባር ሲሆን ማታስታውሰኝም አይጨንቀኝም። ይህን ያመጣሽ ቤቴ ነው ከባት ይላለች
አጋጥሚ ምን ሆንኩ ነው እንጂ ምን መሰለኝ ባለፈው መኪና ብሎ ተለከበላሽቷል ተጨንቄ እሱ ከጭንቄ ጋር እሺ አሁን ደግሞ ማለት ነው ሰሪ ሆነ በጣም ጥሩ ሰው ያላት ንብረት ይስዳሉ እንጂ እሷን Thank you.
እየቀለድሽ ካልሆነማ አውቀሽ መሆን አለበት።
አስብ እስኪ ወልታችሁ መካከለ አንቺ አጣም ያጣም ስካል መናት ይጋተ ቆራኝ ይስባል አሳፍሩ የምታሳፍሩሽ አንቺ ነሽ ኤፍራታ በቃ ይሶስና ነገ የሚያልፈው ነው ለዘላለም በውስጥ ያብሩ ፍቅር ያለ በገዛው አቀየ አንቺ ኮንታት ነው በዛለም ያብ ከዚህ በላይ ነው እኔ ምን አቀረ አንቺ ነው Thank you.
ዛሬ ላይ ገለጽሽ ነገር ሲገባሽ ምን ማለት ነው? Thank you.
Skender. Ne kadar?
ረዳት ሳጅን ይወ በቀለ ይባላል ከጅማ ፖሊስ ኮሚሽን ነው ሳጅን ወንድም አገኝ ይባላል ከማቱ ስለመጀመሪያ አምልዘስ ሸብስ አሰል አመሰግናለሁ ታዲያ ምን ችግር አጋጥሞስ ምን ተወራሽ ይግለሰብ እስኪ ሐሳባት ይባላል ዝሞስ ያንድን ግለሰብ ይወጣት ፕሮጀክት ሰባን ተሰወረ ተረስ ነው ዘሰውስ አው ስለሆነ በእናንተ በኩል አስፈላጊ ቁጥጥር ተደርጎ በትክክል እንዲቀርብ ከበላይ አካል ተዛሰብ ስለዚህ ተለመደው ነው ምንም ችግር የለም የሚቻለን ሁሉ እናደርጋለን የግለሰቡ ፎቶ ተባስቶ በየክፍለ ከተማው እንዲሰራጭ እናደርጋለን
ተረዶ ካልተቻለ ወንጀለኛው ፎቶውን በሚዲያ ተረቆ ባጭር ጊዜ ውስጥ ወጥቶ ስለይውለት መንገድ ነው። ስለሚደረገልን ነበር ካልተናስ ማሰክ ምን አይነት ቢዝነስ ነው? ድርጅታችን
በቃ አሁንም ይሄ መንግስቱ የሚባል ሰው ነው ፍሱን ለቀ ያልቻለ መንግስቱ ማለት ማን ነው ይሄ መንግስቱ የሚባል ግለሰብ ህገወጥ መድኃኒት መቃደርስ በህገወጥ መንገድ ያስገባል ጊዜያቸው አለ እና እነዚህ መድኃኒቶች እዚህ ተመስቶ መሆናቸው ክስ ተመስርቶበታል እኔ ከዚህ ክስ ነፃ እንዳወጣው መጀመሪያ በገንዘብ ሊደለ ይሞክር እሱ አልሳካ ሲለው ደግሞ ልጅን በመያዣነት ይዞ ሊያስፈራራ ይሞክር ይሄ ደግሞ በአንተ ድንገት ደርሶ አልሳካ ሲለው በመጨረሻ ያው ቤቴ ድረስ እኔ አቃለሁ ምለው ሄሎ አውቀኛል ምን መግደል ብቻ አርደናቸዋል ከፈለክ መተማት ይችላል እሺ እንመጣለን እሺ ቻው አሳባት የተባለ ግለሰብ ጂሞስት ያንደ ሰው ህይወት በማጥፋት ከአካባቢ ተሰውሮ የጠፋ ሲሆን ይህን ወንጀለኛ ያገኘ ወይም ያለበትን ያወቀ በስልክ ቁጥራችን 911 ወይም አዲስ አበባ ፖሊስ ኮሚሽን ድረስ በመምጣት ቢያሳውቁን ወረታውን የሚከፍል መሆኑን ገልጻለን። በንጹህ ሰዎች ላይ የሚጨክም እናኝ ሁሉ ነገር ከገባሽ ባን ያፈጭብኝ ተኩሽ የትላንኝ በቃ እኔ ሰፈር ማጣለሁ እሺ
አይዞሽ እኔ አለሁልሽ ስለነበረኝ በአንድ ቤት ውስጥ በቤት ሰራተኛነት አማማ ኮይ እንትናገር ፈጫስ ነው የሞተችው እናማ እናት አለም ለኔ ብላ ሁሉን ሆነች አባቴ አድርሰናል ለፍቃሙስ ህይወቷን ሁሉ ተመስቃል አንድ ቀን ሳይደላት አለፈች ታዲያ ታዲያ ለዚህ አውሪ ሞት ያንሷል ንገኝ ይፋታ ሞት ያንሷል ፍቅርሽን ሳልቀበለው ለብዙ ጊዜ ቆየውትን ለዚህ ነበር ታዲያ በእኔ ይፈረዳል ይፍራታ